ወጣ ወረደ ሰራዊቱ ሀገሬ ሀገሬ መመኪያ ክብሬ መመኪያ ክብሬ አትደፈር ባድንበሬ አትደፈር ባድንበሬ ወምሮ ተነሳ ወምሮ ተነሳ ሰራዊ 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 ሁሉ ጀመረ ሁሉ ጀመረ እየዘመረ እየዘመረ አቀበቱን ካራቁቁለ ካራቁቁለ ወጣወረደ ሰራዊቱ ወጣወረደ ሰራዊቱ ሀገሬ ሀገሬ መመኪያ ክብሬ መመኪያ ክብሬ አትደፈር ባድንበሬ አትደፈር ባድንበሬ ይህን የዛሬውን የ42ኛ የካራማራ ድል አከባበር በዓል ካዘጋጁት አንዱ የሆነው የኮሮማሽ የጉዞ ማህበር ሰብሳቢ ነኝ። ያምባ ልጅ አይደለሁም ግን የቀድሞ ኢትዮጵያ ሰራዊት የቀድሞ ኢትዮጵያ ባህር ኃይል ልጅ ነው። አባቴ ባህር ኃይል ነበር። ስለዚህ በታሪክ ነው ያደግከው ማለት ነው? በታሪክ ነው ያደግኩት እና ይሄ ታሪክ ተጨቁኖ መቅረቱ በነበረበት ፖለቲካዊ ጫና ምክንያት አንድ የሚያደርገን ታሪክ ሳይከበር ይልቅ የሚያለያዩን ታሪኮች ነበርና የሚከበሩት በዚህ ቁጭት ነበርኝ። ቀድሞ ሰራዊት ላይም በተሰራበት ባቀናትና ባቆማት ሀገር በተሰራበት ግፍ ከፍተኛ ቁጭት ነበርኝና በዛ ምክንያት ነው ዋና ደግሞ ማህበራችን እንደዚህ አይነት ታሪኮችን ታሪካዊ ቦታዎችን የማስተዋወቅ ስራም ስለሚሰራ ከዛም ጋር አንድ ላይ ተያይዞ ነው ለማክበር የተነሳሳ ነው። እኔ በትውልዱ አልፈርድም። ትውልድ ማለት ችግኝ ተክል ማለት ነው። ችግኝ ተክል ውሃ ካጠጣሽ ያድጋል፣ ማዳበሪያ ከሰጠሽ ያድጋል፣ ማዳበሪያ ካልሰጠሽ ፀሐይና ውሃ ካጣ ይደርቃል። ይሄ ትውልድ ደግሞ ታሪኩን እንዳያቅ አንድ የሚያደርጉን የህብረታችን ታሪኮችን እንዳያቅ ኢትዮጵያ ጀግነትን እንዳያቅ ተደርጎ ስለአደገ ካራማራን ባያቅ አይገርመኝም። ካራማራን ሊያቅ የሚችለው ወይ በካራማራ ትምህርት ቤት ወይ በፖሊስ ጣቢያው ነው። ስለዚህ ባለማወቁ አልፈርድበትም። ካሁን በኋላ ግን እኛ ጥረት እያደረግን ያለነው ይሄ ታሪክ በዋናነት አሁን ማህበራዊ ሚዲያ ትልቅ ተጽዕኖ ይፈጥራልና ማህበራዊ ሚዲያ በደንብ የካራማራ ሳምንት ብለን እያከበርነው ነው ያለነው። ዝክረ ካራማራ በሚል ጀግኖች በዚህ ቤተሰቦቻቸው የሞቱባቸው በሚወዳቸው ጀግኖች ስም የፌስቡክ ዘመቻም የትዊተርም እያደረግን ነው እና በዚህ እያደረግን ዛሬም የመጣው ያየነው ነገር ጥሩ ነው። ካሁን በኋላ ይሄ ተዳፈነ የቅርብ ታሪካችን ነው። በእርግጥ 42 ዓመት ሆኖ ከፍ ልናደርገው እያሰብን ነው እና እየሰራንበት እንገኛለን። ለወጣቱ ማስተላለፈው እውነት እኛ ከሚያለያዩን ይልቅ አንድ የሚያደርጉን ታሪኮች በጣም ይበዛሉ። አባቶቻችን አብሮ በሰላም ለመኖር ሳይሆን ለመሞት አብሮ ቆሟል እና እኛ በሰላሙ ጊዜ አብረን መቆም መቸገር የለብንም። በጋራ የአባቶቻችን የእናቶቻችን ደምና አጥንት የተሰራ ሀገር ነው። በጽኑ መሰረት ላይ የቆመ ሀገር ነውና ይሄንን እያሰብን አሁን ያሉትን ጊዜያዊ ስሜቶችን ተቆጣጥረን ሀገራችንና ታሪካችንን ከፍ አድርገን ወደፊት እንድንሄድ ነው መልእክት ማስተላልፍለት። ስሜ አስናቀች ባዩ ይባላለሁ። ከቀድሞ የኢትዮጵያ ህጻናት አምባ ይሄንን የካራማራ ድል በማስመልከት ነው እዚህ የመጣ ነው። ይሄ በዓል ዛሬ እንደዚህ ተከብሮ ስታየው ምን ተሰማሽ? በጣም ምንም ቃላት የለኝም በእውነት። ምክንያቱም ይሄ በጣም ትልቅ ድል ሆኖ ሳለ ግን ተከብሮ የቀረ ወይም ትውልዱ እንዳያውቀው የተደረገ በዓል ስለሆነ ዛሬ በመከበሩ እሱ ነው የሚገርመን ሁልጊዜ። ምክንያቱም ከምንም ጋር የተገናኘ አይደለም። ከእርስ በርስ ወንድማማች የሆነ ህዝብ አይደለም የተዋጋው። ኮራሪ ነው። ለስምንት ወር ያክል ይታወቃል ሶማሌ ኢትዮጵያን ገብታ እንደነበረ። ስለዚህ ይሄ ከሌላ ሀገር ጋር የተደረገ የጦርነት ውጊያ ድል ነው። ግን እስከዛሬ ድረስ ለምን በድል መልክ ተከብ እንደማይከበር እኛም ሁልጊዜ ነው የሚገርመን። ስናድግ በፍጹም ስነ ምግባር ሀገር ወዳድነት አባቶቻችን ለኛ የከፈሉትን ደም ምናስታውስበት አሁንም ውስጣችን ያለው ያ የጀግንነት የጀግና ልጆች በመሆናችን በጣም ትልቅ ኩራት ነው የሚሰማኝ። የኢትዮጵያ ህጻናት አምባ ከ7000 በላይ ህጻናትን የያዘ ፍጹም ከአፍሪካ የመጀመሪያው ቦርዲንግ ስኩል ነበረ። አባቶች የከፈሉትን መስዋዕትነት በመላው ህዝብ የኢትዮጵያ ህዝቦች እያንዳንዱ ከመቀነቱ ፈቶ ያቋቋመው የህፃናት ማሳደጊያ ነው። በዛ በማደጌ በፍጹም ፍቅር በፍጹም አክብሮት በፍጹም ስነ ምግባር ነው ያደግነውና ሀገራዊ ነገራችን ደግሞ እኔ ምን ብዬላን ልንገርሽ፣ ከልጅነታችን መዝሙሮቻችን ሀገራዊ ናቸው፣ ሰላም የሚሰብኩ ናቸው።
ለምሳሌ አንቺም አማ ኢትዮጵያ የኔ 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 እኔም ላንቺ አንቺም የኔ እነዚህና እንደዚህ መሳሰሉትን ሀገራዊ መዝሙሮች ነው። ከልጅነታችን እንግዲህ በሶስት በሁለት አመታችን ነው ጻናት አንባ ውስጥ የገባ ነው። ከልጅነታችን ጀምሮ ሌላ ፖለቲካ አንድምታ የሌለው ነገር ግን በስነ ምግባርና በሀገር ወዳድነት የቀድሞ የኢትዮጵያ መሪ የነበሩት መንግስቱ ኃይለ ማርያም እንደ አባት በፍጹም ፍቅር ያሳደጉን። ግን ከዛ በኋላ ያው እንደ ታሪኩም እንዲቆም ተፈልጎ በ1990 ድርጅቱ እንዲዘጋ ሆኗል። በጣም እንግዲህ እኔ የሚባለው ሁሉ ይገርመኛል። ምክንያቱም እኔ ያየሁትን እውነት ነው የምናገረው። የተነካው እውነታችን ፍጹም ሩሩ ፍጹም ህፃናትን ወዳድ በጣም ደግ እኛ እንደ አባት ሲመጣ ምንናፍቀው አባት ነበር። በጣም ግፋቢል ሁለት ወር የማይቆይ የምንበላው ምግብ ቁጭ ብሎ ቀምሶ አይቶ የሚሄድ ሲያመን ትኩሳታችን እንኳን የሚያስለቅሰው የእውነት እንደዚህ እንደሆነ ነው እኔ ማቀው። መንግስቱ ኃይለ ማርያምን በዚህ ነው ማቀው። ነው እንደ አባት አባባ ብለን የምንጠራው ነው። አባባ የወደቀለት ብሩህ አላማ አባባ ያቀለመው ቀይ ድል አርማ የነጻነት ዘመን የምስራች ነግሯል የጀግና ልጅ ጀግና ተጋዳይ ተክቷል። ይሄን የካራማራን ድል ማንኛውም ኢትዮጵያዊ ብዙ ዋጋና ደም የከፈለበት ነው። ስለዚህ እንደምንም እንደማንኛውም ተራ በዓል ዝም ብሎ የሚታለፍ አይደለም። ስለዚህ ወደፊት መንግስት ይሄን የካራማራ በዓል እውቅና ሰጥቶት ታሪክ ነውና ልጆችም እኛ የነዛ ሰዎች አባት ነን የኛ ልጆች ደግሞ ይሄን እኔ ቤቴ ውስጥ ልጆች ያቃሉ ይሄንን ግን በመላ ኢትዮጵያ ያሉ ልጆች ወጣቶች ተተኪ ትውልዶች ይሄንን ታሪክ አውቀው ያገራቸው ትልቅ የድል በዓል ስለሆነ ልክ እንደ አድዋ ትኩረት ተሰጥቶት ማንኛውም ኢትዮጵያዊ ድሉን ያገኘበት ስለሆነ በዚህ ሁኔታ በጣም ቢከበር ደስ ይለኛል። ይከረማራ ተስፋ በየነ ከነዲ ባለው እድሜ 73 አመት ነው። አርጌውት ጎድ የሚባል ሀገር የትምህርት ዳይሬክተር ነበርኩኝ። ከዛ በ69 ሐምሌ ወር ላይ ወደ ሐረር ከመጣን በኋላ የማጥቃት ስራ ከመጀመሩ በፊት በአገር ወዳድነት በጦር መሪ ሆኜ የመቶ አዛዥ ሆኜ ግዳጄን ማከናወን ጀመርኩ። ከዛ ማጥቃት ጦርነት ሲጀመር ከአስረኛ ክፍለ ጦር ሁለተኛ መድፈኛ ጋር በአማሪሳ፣ በድሬ ጠያና፣ በኮምቦልቻ፣ በጃሶ፣ በአሌ፣ በግሪ ቆጨር፣ በጅጅጋና አድዋ አካባቢ የሶማሌ መንግስት ያከፈተውን ወረራ በእግረኛ ተዋጊነትና በሹፌርነት ግዳጄን በመፈጸሜ የአገሪቱ በዛን ወቅት የነበሩ የመድፈኛ አዛዥ እና ኃላፊዎች ሜዳሊያ እንዳገኝ የሰጡኝ ማስረጃዎች ናቸው። ይህም ደግሞ ዘመቻ የዘማች አርማ የተሰጠኝ ማስረጃ ነው። እኔ በአሁኑ ሰዓት የትምህርት ቤት መምህር ነኝ። ጥረታ ቦታም ማሰማው ሙዚቃ ታሪካዊ ሙዚቃዎች ናቸው። ለምሳሌ ስለ እናት ሀገር መሄዴ ነው እኔስ መስመቴ ነው እንሄዳለን እኛም እንዘምታለን መሄዴ ነውና ከዛሬ ጀምሬ ድንበሯ ልጠብቅ ውዲቷን ሀገሬ መሄዴ ነውና ስንቄ ሰንቅ ያለው የኢትዮጵያ ጥላት ደምስቼ ይመጣል የሚል መዝሙር ተማሪዎችን አስተምራለሁ። አሁን ሰዓት አስኮ ፕሮግሬስ አካዳሚና አትላስ ምስ አስተምራለሁ። ኢትዮጵያን ከምንም በላይ ወዳታለሁ። ባለፈው ጊዜ በቴሌቪዥን ሲቀርብ ገነት አየለ አንበሴ ጋዜጠኛ ይኸው ይህንን ካራማራ 41ኛ ሲከበር በትክክለኛ ዘማች በመሆኔ ገለጻ ሰጥ ነው የሚያሳየው እና ይህን ፎቶግራፍ ለመንግስቱ ኃይለማርያም ውሰጅና ስጭብያት ሰጥተዋለች። ስለዚህ አገሩን ለሚወድ ሰው ሁሉ ኢትዮጵያ ለሚወድ ሁሉ ትልቅ አክብሮት አለኝ። ከዛ በተረፈ እኔ በቴሌቪዥን ስቀርብ ሀረርጌ ውስጥ ኦልሞስት አሁን 54 ዓመቴ ነው። በማስተማር ስራ ላይ ደከመኝ ሰለቸኝ አልልም። እኔ ህጻናት እኔ ሲያዩ በጣም ደስ ይላቸዋል። ስለዚህ ማስተማርን በጣም ወዳለሁ። አገሬ ከምን በላይ ወዳለሁ። አሁን ክፉ ነገር ቢመጣባት ለመሞት ዝግጁ ነኝ። የምንም አይነት ችግር የለብኝ። በርካታ ልጆች አሉ፣ አሜሪካ ሀገርም ጊዜ እዚህም ሀገር ልጆች አሉ። ድሮ ከምንም በላይ አገሩን ይወዳል። አሁንም አልፎ አልፎ ካልሆነ በስተቀር ወጣቱ ኢትዮጵያን ይወዳል። ስለዚህ የሚያበረታታው የሚረዳው ሰው ነው የሚፈልገው። ስለዚህ ሁሉም ከተባበረ በቃ ኢትዮጵያ ምንም ችግር የለባትም። የኢትዮጵያ ልጆች እኮ ቆራጦች ናቸው። ለኢትዮጵያ ጀግኖች ባለታሪክ ናቸው። በአድዋ ጦርነት ዓለም ያወቃቸው እንኳን ለሀገራቸው ሌላ ይተርፋሉ። ለምሳሌ ሩዋንዳ፣
ኮንጎ፣ ኮሪያ፣ ሶማሊያ፣ ሱዳን ሁሉ ሄደው ተዋግተዋል ኢትዮጵያ ጀግኖች። ስለዚህ ይህን ሁሉ ተማሪዎች የሚማሩ እያደረግኩ ነው። ስለዚህ እኔ ኢትዮጵያን አሁንም ቢሆን ክፋታን አልወድም። አሁን ብሞት ደስታ ሆን አልችልም። ጥያቄ ካለ አንገናኝ። እሱ አልተደረገም። በወቅቱ የነበረው ሁኔታ ያው ወቅቱ ሲቀየር ቀረ እንጂ ይሄን አሰባስቦ ለሀገራቸው አንድነት ያደረጉ ሰዎች አሰባስቦ መመሪያና ድጋፍ የሚሰጣቸው በጣም ያስፈልጋቸው ነው። እንዲወድቆ የተነሱ ብዛት አለ። እነሱን እግዚአብሔር ልብ ሰጥቷቸው እንዲያስታውሳቸው አሁን ይቺ ይሄ አሁን ያለ መንግስት የሚገጥመውን ችግር ሁሉ ይሄ ቀደም ሲል የነበረው ለማገዝ ወደ ኋላ አይልም። ለማገዝ ወደ ኋላ አይልም። ጥሩ አመለካከት ያለው ሰው ካለ እናገዛለን። በጣም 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 የሚያሳዝኑ ብዙ ሰዎች አሉ። ስለዚህ እግዚአብሔር እነዚህን ሁሉ መንግስትም ድሮ የነበረው የብር ዋጋና አሁን ያለ ዋጋ ዝቅተኛ በመሆኑ ስለዚህ ለእነሱም በደንብ መታሰብ ያስፈልገው ነበር። በቃ ኢትዮጵያን የሚወድሉ ለክፉ ቀን ሲደርስባት መጥተው ይድረሱላት። ልክ በቃ ሶማሌ እንዳባረን ሁሉ አሁን ኢትዮጵያ ውስጥ ብዙ ነገር ሰርጎ ገብ ምናምን የሚመጣ ሁሉ አብረን ተዋግተን ሰላም እንፍጠር። ኢትዮጵያ ሰላም ትሁን፣ ሁሉም ፍቅር ይሁን፣ ፍቅር ይስጠው፣ ልብ ይስጠው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።